ብዙውን ጊዜ የምንጠቀምባቸው የእጅ ስልኮች፣ ኮምፒውተሮች እንዲሁም አንድሮይድ ቲቪዎች ውስጥ የሚገኙት መተግበሪያዎች በማንና እንዴት እንደተሰሩ ተገርማችሁ አታውቁም? ይህን ጥያቄ የሚመልሱት ኮምፒውተር ሳይንስ ወይም ሶፍትዌር ኢንጂነሪንግ ትምህርትን የተማሩ ሰዎች ናቸው። ሰላም ውድ የቻናላችን ቤተሰቦች፣ ዛሬና በሚቀጥለው ቪዲዮ የምናወራው ስለ ኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ የትምህርት ዘርፍ ሙሉ ማብራሪያ ይሆናል። ይህ ቪዲዮ ስለ ኮምፒውተር ሳይንስ ሰፊ ማብራሪያን ይሰጣል። ይህን ቪዲዮ እስከ መጨረሻው ከተመለከታችሁት ስለ ኮምፒውተር ሳይንስ ፍቺና ገለጻ፣ በኮምፒውተር ሳይንስ ትምህርት ከተመረቃችሁ ምን አይነት ስራ ልትሰሩ እንደምትችሉና ስለ ደሞዛቸው እንዲሁም ደግሞ ኮምፒውተር ሳይንስን የሚሰጡ የግልና የመንግስት ዩኒቨርሲቲዎችን እንጠቁማችኋለን። ስለ ዲግሪው ጥቅምና ጉዳትም የተወሰነ ሀሳብ እናካፍላችኋለን። ከዚያ በፊት ግን ይህ ሀሳብ ሌሎች ጋር እንዲደርስ ቪዲዮን ላይክ እና ሼር በማድረግ ሌሎች ዩኒቨርሲቲ ፊልዶች ሙሉ ማብራሪያ ስንለቅ በቶሎ እንዲደርሳችሁ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን እንድትነኳት በትህትና እንጠይቃለን። ወደ ቪዲዮ። ኮምፒውተር ሳይንስ በኮምፒውተር ሃርድዌር እና ሶፍትዌር መካከል ያለውን ትስስር የሚያጠና የትምህርት ዘርፍ ሲሆን የኮምፒውተር ፕሮግራሞች እና ኮዶች እንዴት እንደሚጻፉ እና እንዴት እንደሚተገበሩ፣ የኮምፒውተር አልጎሪዝም እንዴት እንደሚሰራ፣ ኮድ ስህተቶች ወይም ኮድ ኤረር ለምን እንደሚከሰቱ እና እንዴት ማስተካከል እንደሚቻል፣ ስለ ኢንተርኔት እና ኔትወርኪንግ እንዲሁም ስለ ዳታቤዝ ማኔጅመንት ሲስተም አተገባበር ያጠናል። በአጠቃላይ ኮምፒውተር ሳይንስ ስለ ኮምፒውተር በአብዛኛው ቴዎሪካል ፓርቱን የሚያጠና ዘርፍ ነው። ኮምፒውተር ሳይንስ የተለያዩ የኮምፒውተር ትምህርቶችን በአንድ ላይ ይሰጣል። ለምሳሌ ሞባይል አፕሊኬሽን ዴቨሎፒንግ፣ ዌብሳይት ዴቨሎፒንግ፣ ዳታ ሳይንስ፣ አርቲፊሻል ኢንተለጀንስ እንደ ማሽን ለርኒንግ እና ብዙ ያልጠቀስኳቸውን የኮምፒውተር ዘርፎች በአንድ ላይ የሚይዝ የትምህርት ዘርፍ ነው። ኮምፒውተር ሳይንስ ማንኛውም ሰው ሊማረው የሚችል አይነት ፊልድ አይደለም። በተለይ ደግሞ የሂሳብ ትምህርት ላይ ወይም ማቴማቲክስ ላይ እምብዛም የሆኑ ሰዎች ኮምፒውተር ሳይንስን እንዲመርጡት አይመከርም። በተጨማሪ ፕሮብለም ሶልቪንግ ስኪል ለኮምፒውተር ሳይንስ በጣም ወሳኝ ከሚባሉ ስኪሎች መካከል ቀዳሚው ነው። ከዚህ በተረፈ ኮምፒውተር ሳይንስ ያን ያህል ከባድ የሚባል አይነት የትምህርት ዘርፍ አይደለም። አንድ በኮምፒውተር ሳይንስ የተመረቀ ተማሪ ሊሰራቸው የሚችለው ስራዎች ሶፍትዌር ዴቨሎፐር፣ ኮምፒውተር ሲስተም አናሊስት፣ ኔትወርክ ሲስተም አድሚኒስትሬተር፣ ዳታቤዝ አድሚኒስትሬተር፣ ዌብ ዴቨሎፐር እንዲሁም ደግሞ ሴኩሪቲ አናሊስት ሆኖ ሊሰራ ይችላል። በአሁኑ ጊዜ ግን የሰው ልጆች የሚሰሯቸው ስራዎች በሰው ከመሰራት ይልቅ ሙሉ በሙሉ በኮምፒውተር የመሰራት ደረጃ ላይ ደርሰዋል። ታዲያ ሁሉም ነገር ኮምፒውተራይዝድ በሆነበት በአሁኑ ጊዜ በኮምፒውተር ሳይንስ ተመርቄ ስራ አጣለሁ ማለት አይቻልም። የቅጥር ስራ ብታጡ እንኳ በራሳችሁ መስራት ትችላላችሁ። ለምሳሌ ለአንድ ድርጅት ጥሩ ዌብሳይት መስራት፣ የኮምፒውተሮችን ሶፍትዌር እንዲሁም ሃርድዌር መጠገን፣ የስልክ አፕሊኬሽን መስራት እና ሌሎች የንግድ ሀሳቦችን አፍልቃችሁ ልትሰሩበት ትችላላችሁ። ስለዚህ የስራ ሁኔታ ብዙ የሚያሳስብ አይደለም። በዚህ የትምህርት ዘርፍ ከተቀጠራችሁ ደግሞ ደሞዙ ከ4000 የኢትዮጵያ ብር እስከ 19000 ብር ይደርሳል። edurank.org የተባለ አንድ ዌብሳይት በኢትዮጵያ ውስጥ ካሉት ዩኒቨርሲቲዎች ውስጥ ኮምፒውተር ሳይንስን በጥራት የሚሰጡ በማለት ከአንድ እስከ አምስት ደረጃን የሰጣቸውን ዝርዝር አስቀምጥላቸዋለሁ። በዚሁ መሰረት አዲስ አበባ ዩኒቨርሲቲ አንደኛ ደረጃ፣ ጎንደር ዩኒቨርሲቲ ሁለተኛ ደረጃ፣ ባህር ዳር ዩኒቨርሲቲ ሶስተኛ ደረጃ፣ ጅማ ዩኒቨርሲቲ አራተኛ ደረጃ፣ አዳማ ሳይንስ ኤንድ ቴክኖሎጂ ዩኒቨርሲቲ ደግሞ አምስተኛ ደረጃ ላይ ተቀምጠዋል። ከነዚህ ውጪ ሌሎች ኮምፒውተር ሳይንስን የሚሰጡ ዩኒቨርሲቲዎችን ዝርዝር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። አለው ለማለት ያስቸግራል፣ ግን አንድ ነገር አለ። እሱም አንድ ሰው የኮምፒውተር ሳይንስ ዲግሪ ስላለው ብቻ የኮምፒውተር ስራን ይሰራል ማለት አይደለም። በዘርፉ ብዙ ልምዶችን ማካበት ያስፈልጋል። የሚገርማቸው ነገር በአሜሪካን ሀገር በሶፍትዌር ዴቨሎፐርነት ተቀጥረው የሚሰሩ ሰዎች አብዛኞቹ የኮምፒውተር ሳይንስ ዲግሪ የላቸውም። ይህ የሚያመለክተው ኮምፒውተር ሳይንስ ዲግሪ ካለው ሰው ይልቅ የኮምፒውተር ስኪል ያለው ሰው ይበልጥ ተቀባይነት ያገኛል ማለት ነው። ስለዚህ ኮምፒውተር ሳይንስ የምትመርጡ ከሆነ
ዲግሪ ብቻ ሳይሆን ስኪል ይዛችሁ መውጣት አለባችሁ ማለት ነው። ሌላው ደግሞ የኮምፒውተር ሳይንስ ተማሪ አንድ ጊዜ ብቻ ተምሬያለሁ ብሎ መቀመጥ አይችልም። በየጊዜው የኮምፒውተር እውቀቱን ከዘመኑ ጋር አፕዴት ማድረግ አለበት። እንግዲህ ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮ ይዘንላችሁ የመጣነው የኮምፒውተር ሳይንስ ማብራሪያ ይህን ይመስል ነበር። በቀጣይ ቪዲዮአችን ስለ ሶፍትዌር ኢንጂነሪንግ ይዘንላችሁ እንመጣለን። ታዲያ ቪዲዮውን ስንለቅ ኖቲፊኬሽን እንድታገኙ ቻናሉን ሰብስክራይብ ካደረጋችሁ በኋላ የደውል ምልክቷን አንድ ጊዜ ንኳት። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።